بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. سبات سمايتن يالا مسوسو مدرن يالا كاسما لزرقو بمهاكلاتشوم فطران اللبتنو بتنوم لالتو لالله سبحانه وتعالى ترات النامس غاني قبو زوتر بزي ساعت بمينبر تيفي ورن نانتين من نادرسل لاتشون يكا سمنت سكا سرا سمنت پروغراماتشنن بيه بيتاتشو كوش بلاتشو بتنيف جن مسكوت متكتاتلون ديوم هاگر استم بوچ ماگر هنا چوی پروگرام آشنین با یوتیوب متتادمو یزی پروگرام بیت سوچ بمولو بیالا چوبتی الله سلام سلام ازنت ناب برکت بنان تلای اندیون تمنی کسیمیس کاساسمند پروگرام آشن آهن جمره گرین دمی تا وساو کسیمیس کاساسمند پروگرام آشن با سوستنیام ارائه جمره رونت مرتن نت هدگیت سنجور سگودای باول اگه بیته گینتن کتله ایو مرت مرت هدگیوش گار کت مرت گار بته از ایتله ایو سفاله کویتا ارگن ودن نانته سنادر سلاشون ابر ندوده را چوته نام نالن. آهنم کاول اگه بی بزیو رئس گودای تمرت نه تا داغی وچ بمیل ور اسان نوتا اندک رئس گودای نانه سالن. انگری تمرت سیبال وده تمرت بیت سن متا انجا تا داغی وچ یک علم تمرت بچارلم لند ماره من متا. استمر وچ راست چونی شالو اند تمرت نه چو گودنی وچاتن ولو ک گودنی وچاتن گاریالن کامیکیشن ماست گابرو کتلال سوچ گاریالن کویتا راستونی چاله اند تمرت نه. تاریا نزین نه مسل رئس گودای وچن کاستمر وچ کاستدار در وچن نه کاول اجوج گار کویتا نارگالن. زت آن هولت سمانه هولت تلای کی اسراس منتن یاس کدام چو حساب استی تو چاچون اس کمتولن. بازیرو زدن ارباسم می‌زدن از دن های اند هند لایه رو ولاتشو مزگب شلال لاتشو که پروگرامو چگار حمزاش فانی ملکام کویتا. درجهونی تبکه یا آف نایت رسک من نه کدوق ترفتی هایت رسک کلینیک یا منست آچوگل کلوتوج یا درست بعد نایت دکک من نه یا تبرو برود رسوچی مملات یا درست سرک من نه رود کانال تریتمنت یا تو لگ دو ترسوچی ببریز ماست کاکل یا من گاگا سپرات ناولیک آتن با مغزیلو فاشار سرچن ودنا برابت مملس ارسوبه مرد وسط سر راشار تفشال ترس بازیر کنیا سیرامیک ورگ کروم آکریلیک به متکم قامی نگهی ترسوچن زمانوی فرراچو مساری آچن به متکم بترعتن سرالن متا کمی ماچل ترسوچ منگل، بتهی لحظ آنات ناتوج، با سپیشالیست کی موج، لیو هک من نکت دلن سات آلن. بگرم، یه رفتگیزیم به ماسمل کد، بتماریوش بریسله، ها پرسنت کن ناش در گنال، یه کن ناش، یه مدرسه تماریوش نمیا کت دال. لدرجه توچ ناتا قامات، یه روبه هک من نگل کلوت ماست از مجمع راچنن، لدم بنیو چاچنن گرس آلن. یافن آیا فوسچگسیگت مو، سامانه تو نیاگاریم تو، فتام فتین سات آلن. آدرش آچن، سفر سلامی تو تابی هسپیتال تگم. بزیروست این یاسران، زیروارت هست این سمانه سواد. ویم زیروست این یاسران، هاولت ۴۶ سواری دوبلو. فجک تاو ست اوتانو. لبیت سوی آفن نات ارسک من نه، دکتر فتی آیت ارسک لینیک. می آنوار عبدالحکیم بالالو، یا ولایت ولایت نجار رجنا مثلاً تو مرتبیت، رسمان مردن. سمی اکمل کاسیمی بالال. لجوج چنگر جیت متبیت رای سردرست میمار لجوج چاله. اسران دنیا کفل، اسران یا کفل، سمت دنیا کفل، سردرست دنیا کفل، آمیست دنیا کفل اینا، آن دنیا کفل. ادریس محمد حسین بالالله یا ولاد کمیتیو یا اولیا یا اسکو اولیا ولاد کمیتی مکتل سب سامینه. سمی سنتایم اکنون بالالله کیمستری نماستان ولادش که از دنیس کاس رالد. جمال محمد بالالله. سنة هيوت ويم ببيولوجي ديبارتمنت مالتنا. عند أيام توي لايل أهون لاي زت أني الناس رولت وش مالتنا. أولي أك ولت شيء ما إنه كسرت إن زت الناس من جمره زي كوي يشالو بمرنة هم مستمت. نجيب بمكتر سمرنة سبعة تمت. بيرس مرنة نمو كل شيء أسرع عند جمره لا مستمت يعني يستدر كينال. أولي أنقدي إني ما كاو ياو لجين يا مجمع مري لجين زي أستمرري. زیو که کجی جمع راست مری، زیو اسرائیل تکفل تفتنا، زیو اسرائیل تکفل تفتنا وقت اتمام تولد، اینورسی آمبو اینورسی تمدمان نبر، نگرگین یا که زاک ما قبلا توافیت، و در قابچه سر قبچ و در زمیرال تیالچیم، اینگی نیا ولیم ما کاو یا و یه مجمع راجی کجی اسکازی اسکامت ارشادس زیو نیست مارکت. مثلا تو ولایت مرتبی تو ما کاو رجیم زینو،
ልጆችን እዚህ ገባሁት ግን አጭር ጊዜ ነው አሁን ዘንድሮ 12 ክፍል ያለችው 5 ክፍል ይያለች ነው ይዣት የመጣሁት ሌላው ነበር ሌላው ጨርሶ ወጥቷል አሁን ሁለት ናቸው ይቀርብ 6 8ኛ ክፍል እና 12 ክፍል ላይ ሳስተምር ቢያንስ እስከ ዛሬ 14 አመት ነውኛል ስለዚህ ያልገባውበት ክላስ የለም በቃ ስለዚህ ሁሉንም ታውቂያለሽ ክላስ ደሞ ክላስ አሬንጅ ሲያደርጉ ሰምምራኖቹ ኢኳል ዲስትሪቢዩት ለማድረግ ይታያል አንዱ መምህር 16 አንዱ 20 አሁን ለምሳሌ ነው አሁን 20 ክፍለ ጊዜ ይሰራ ሌላው ደሞ 14 ይዞ መስራት ይለበትምና ኢኳል ዲስትሪቢዩት ለማድረግ ካሉት ሴክሽኖች ለማመጣጠን ተብሎ ይሰራል ዙን ጊዜ ግን እስከዛሬ ይዤ ቆየው 11 እና 12 ነው ዘንድሮ አሁን 11ኛ ክፍል ቁጥራቸው ሁለት ሴክሽን ስለሆነ ባላንስ አይመጣም ካስሮች ጋር እንጂ ለዛ ከዚህን ታሳቢ አርጎ ነው ሁለተኛ ታሳቢ የሚደረገው ደግሞ ያለሽን ዝግጅት ሜሪት ቤዝድ አርጎ ይገመግማሉ አሁን ባላቸው ስታንዳርድ አሁን ከዚህ በፊት ብዙ ጊዜ እንቸገር ነበር ከሌላ ቦታ የመጡትና እንደዚህ ጥለው የሚሄዱት መምህሮች ያላቸው የፐርፎርማንስ ውጤት 11 12 የማያስገባቸው ይሆነ ያስቸግራቸዋል ለመመደብ ማለት ነው ዘንድሮ ግን መሐመድ የሚባለው ኬሚስትሪ የሚያስተምር እሱም ጥሩ መምህር ነው ማስተርስም ያለው ነው ስለዚህ ሁለታችንም አሁን በፐርፎርማንስ አይቸገሩም የሚያዩት ምንድነው የኳሊቲ ክላስ ዲስትሪቢዩሽን ብቻ ስለሚያዩ እንጂ ምንም ችግር የለውም ዩኒቱም ተያይዥ ነው ይሳፋል እንጂ ጀስት 9 ላይ የምታስተምሪው 11 ላይ ቶፒኮቹ ራሳቸው አንድ አይነቱ ነው ይሳፋል ኢቭን ዩኒቨርሲቲም ጆይን ስታረጊ ያ ቶፒክ ይሳፋል ይጨምራል እንጂ እንትን የለውምና ዳት ማቻ አስቸግር እውነት ነው ትንሽ 9 ጋር ስትመጪ ትንሽ ኮንሰፕቹዋሊ ጠበብ ያለ ቀለል ያለ ነገር ለሚቀርበው 12 ጋር ስትደርሺ ግን ትንሽ ሳፋ ያለ more of detail የሚገባ ማለት ነው ስለዚህ ቢሆን ጥሩ የሚሆነው 11 እና 12 አንድ አስተማሪ በድሮ ካሪኩለም ቢሆን በተለይ ፕሪፓራቶሪ ሲሆን 11 እና 12 ብቻ ነው ኢንትራንስ የሚመጣው ሰውየው ለነሱን ዘጋ ብቻ ለማብቃት 11 እና 12ን ቢይዝ ይመከራል በድሮ አሁን ግን ችግር የለው እኔ ከቻልኩት ማለት ማጣጣም ከቻልኩኝ 12ቶችን መያዝ 9ቶችን መያዝ ያነክል ከባድ አይደለም ትምህርት ቤቱን የመረጥኩባቸው ምክንያቶች አሉኝ በመጀመሪያ ደረጃ ድሮ ነው ስማር የመንግስት ትምህርት ቤቶች ነው በነበረ ሰዓት የነበሩት በከፊልም የነጉሱ የዘውዱ አገዛዝ ጊዜ ነበረና ስማር አባታችን ሆይ ብዬ የተማርኩት ሰንደቅ ዓላማዬ ለምርኩት አባታችን ሆይ ነው ደርግ መጥቷችን አስቀይሮልናል ዛሬ ላይ ደግሞ ልጆቻችን ያንን ይዞ መማር አይደለም ያለባቸው እስላም ሆኖ መውጣት እንዳለባቸው አምናለሁ ልጆችም ወደዚህ የሚለውን እነሱ ፍቃደኝነት ወደዚህ የሚለው ላይ ስለነበረ ቶሎ ወደዚህ መምጣት መረጥኩ ለምን እስላምን ይዞልኝ ስለሚወጡ ቢያንስ እዚህ ቢውስጥ አዛን ሙሉ አዛን ይሰማሉ መምህራኖቻቸው እስላሚክ አለባበስ የለበሱ ሴትም ሆኖ ወንድ መምህራኖቻቸው እስላሚክ አለባበስ የለበሱ ናቸው ተማሪዎችም ማን ይዞ ማደግ እንዳለባቸው ልጆቼ ስለማምን ለዛ ነው ይሄንን ትምህርት ቤት የመረጥኩት እንግዲህ አወሊያ ያው ያለው መልካም ጎኑ ምንድነው ትምህርት ቤቶች እንግዲህ ያው ዋናው ምንድነው በትምህርት ቤት ራሱ የትምህርት ቤቱ አቀማመጡ የትምህርት ቤት ግቢው የትምህርት ቤት ክፍሎች እነዚህ ነገሮች ወሳኝ ናቸው ለትምህርት ቤት ሌላ ምንድነው ያው በትምህርት ቤት ውስጥ በትምህርት ቤት አካባቢ ያሉ አዋቂ ነገሮች አወሊያ አካባቢ እነዚህ ነገሮች የሉ አስተማሪ ትምህርት ቤቱ ራሱ የትምህርት ቤቱ አቀማመጡና የትምህርት ቤቶቹ ደግሞ የክላሶቹ ስፋት እንዲሁም ደግሞ ያው እንደ ሙስሊም ደግሞ ያው የሚማሩ ተማሪዎች አብዛኞቹ ሙስሊም ስለሆኑ አትሊስት ትምህርት ዕውቀቱ ብቻ ሳይሆን ስነ ምግባሩም እቤት ያዙትን ነገር እዚህ አወላ ላይ በሚማሩበት ሰዓት ያንን ነገር ተጨማሪ ነገር አግኝተው የሚሄዱበት ስለሆነ የኔ ምርጫ በተለይ አወላ ያደረኩበት ዋናው ነገር ምንድነው በትምህርት አስተጣጥና እንዲሁም ደግሞ ዋናው በስነ ምግባር የታነጹ እንዲሆኑ ትልቅ አገዛ አድርጎልኛል ብዬ የመጀመሪያ ልጆችን አይቼ ቀጣይ ልጆችን ወደዚህ ላስተምር የወሰንኩበት ውሳኔ አንዱ ዋናው እሱ ነው። አዋቂ ነገሮችን ማለት እንግዲህ በትምህርት ዙሪያ ላይ ከድምጽ ነው የሚጀምረው። እንዲሁም ደግሞ በተለይ እነዚህ ከባባድ መኪናዎች አስፋልት አካባቢ መሆናቸው እንዲሁም ደግሞ ትምህርት ቤት አካባቢ ለምሳሌ አዋቂ ነገሮች ማለት ለምሳሌ ጆቶኒ ቤቶች መናፈሻዎች
እንዲ ማለት በጣም ጥሩ ስነ ምግባ አይደለም ለምሳሌ ለተማሪዎች የማይመቹ ቦታዎች አሉ አወሌ አካባቢ እነዚህ ነገሮች እኔ ሳጠና እነዚህ ነገሮች የሉ ስለዚህ ከዚህ አኳያ የመረጥኩበት ዋናው ነገር እሱ ነው ማስተማር ከባድ ነው ማስተማር በመሰረቱ አስተማሪ ማለት ሁሉም ሰው አስተማሪ ነው ሰው የማይገነዘበው ነገር ቢኖር ይሄ ነው አንቺም አስተማሪ ነሽ እኔም ቤቴ አስተማሪ ነኝ እሱም አስተማሪ ነው እንትናም አስተማሪ ነው ያ ማለት ልጆች በመጀመሪያ ደረጃ ፈረስ ስኩል ከእናት ከአባት ኢንቫይሮንመንት አካባቢ ያለውን ሰው ነው የሚመስሉት የሚያዩት መሆን የሚፈልጉት ኔክስት ስትመጪ ወደ 6 አመት 4 አመት የእድሜያቸው ለትምህርት ሲደርስ ትምህርት ቤት ይመጣሉ ያ ማለት ፕሮፌሽናሊ ለሆነ ሰው ይደረግ ይሰጣሉ ማለት ነው ስለዚህ የመጀመሪያው ሴታፕ እንዳለ ሆኖ አሁን ለሆነ ሁለተኛ አስተማሪ ሰጫቸዋለሽ ያ ማለት እዛ ጋር ሴታፑ ጥሩ ሆኖ እዚህ ጋር መጥፎ ኢንቫይሮንመንት ጋር ካመጣሻቸው አሁን ሊበላሽ ነው ማለት ነው እዛ ጋር መጥፎ ኢንቫይሮንመንት ሆኖ እዚህ ጋር ወደ ጥሩ ካመጣሻቸው የመስተካከል እድሉ አሁንም ትንሽ ጠብ ያለ ነው የሚሆነው ኤኒዌይስ መምህርነት እንደ ሙያ ካየ ነው በጣም ትልቅ የተከበረ ከባድ ሙያ ነው እንደ ሙያ ካየ ነው ማስተማር እጅግ በጣም ምርጥ ፕሮፌሽን ቢያንስ ነቢያችን ሰለላሁ ዐለይሂ ወሰለም እንኳን ብትመለከቺ ስራቸው ማስተማር ነው ማስተማር ደግሞ ውጤቱ እጅግ በጣም ፍሩትፉል ነው ምናልባት ታሁን ላይ ስታዩ በዚህም በዛም በዚህም ተሩጦ እጅ ላይ ያለው የፋይናንስ ጉዳይ ኃይል ሊሆን ይችላል ያ ነገር ለሰዎች ለጊዜ እርካታ ሊሰጥ ይችላል ነገር ግን ነገ ከነገ ወዲያ ኡማውን እቺንም ዓለም ጤናማ የሚያረጋት እውቀት ነውና ያንን እውቀት ደግሞ የሚያስተጣጥቀው የነቢያቶችን ስራ ማስተማር ነው ይሄንኑ ነገር ነው ፕራክቲስ የምታደርገው ምድር እንዴት ኖርባታላችሁ ከሰው ጋር ያላችሁ መስተጋብር ምንድነው ከተፈጥሮ ጋር ያላችሁ መስተጋብር ምንድነው ይሄንን ነው የምታስተምረው በተፈጥሮ ሳይንስም በማህበራዊ ሳይንስም ማለት ነው ሶ ተፈጥሮን አላግባብ እንዳንጠቀምባት በአግባቡ እንድንጠቀም የሚያስችል ከሰው ጋርም ያለን መስተጋብር ደግሞ በሶሻል ስለዚህ እንደማስተማር እኔ ሪል በቃ ሚካፋይ ነገር ቢኖር መኖር የሚያስችል ኢንካም ስለማ ያመጣ ብቻ እሱ ላይ ነው እንጂ በስራው እጅግ በጣም ደስ የሚል ነው ኦኬ መምህርነት በጣም ጥሩ ሙያ ነው የምትይው ምክንያቱም ሙሉ ለሙሉ አንደኛ ከሌላ ቦታ ላይ ቀደም እንደነገርኩሽ መምህራን ወደዚህ ሲመጡ ያለው ኤፈርታቸው ሙሉ ለሙሉ ተጠቅመውና ለተማሪዎች ይጠቅማል የሚሉ እውቀት ነው ለማስተላለፍ ጥረት የሚደረገው እኔም እውነት ከአስተዳደሪ ጋር በጣም ደስ የሚል የነበረው መምህርነት ላይ ሲሆን የተማሪ ጸባይ ላይ ኦልሞስት 2019-98 ላይ የዛኔ አረቦች ነበሩ የሚያስተዳድሩት የነበረው ስለዚህ ከክፍያ ማኳያ ሲታይ ተማሪ ምንም አይከፍልም ነገር ሙሉ ለሙሉ ሰፖርት የሚደረገው በውጭ እንትን ነበር እና ከአዲስ አበባ ካሉ ትምህርት ቤቶች የተሻለ ክፍያ እዚህ ነበር ከዛ አኳያ ላይ ሙሉ ግብአቶችም የተሟሉ ናቸው ስቲላሙን አረቦቹ የገነቡት ህንጻ እና ላቦራቶሪም ቤተመጻሕፍት ሙሉ ለሙሉ እነሱ ያሟልቱ ሄዱት ነው እና የዛን ጊዜ ግብአቶች ሙሉ የተሟሉ ናቸው የተማሪ ዲሲፕሊኑ ማሻአላ በጣም ጥሩ ነበር በውጤት ደረጃ በአዲስ አበባ ደረጃ የሚጠራበት የነበረው ትምህርት ቤት አወሌ አንዱ አወሌ ነበር በማትሪክ ውጤት ላይ ከክላስ ወደ ክላስ ሲዘዋወሩ የተማሪ ውጤት የተሻለ ነበር እና የዛኔ በጣም ጥሩ ነበር ተማሪ እንደ ተማሪ እንደ ኢትዮጵያ እንደ ሀገር አቀፍም ተማሪ በጸባይም በአካዳሚክም ያው ይለያያል ሁሉም ፍጹም አይደለም እኛ ጋር ከ9 ከ12ኛ ክፍል ነው ያለው ኤሌመንተሪ ለብቻ አለው ኬጂ ለብቻ አለው ስለዚህ እኛ ጋር ያሉ ተማሪዎች ላይ በተሻለ መጠን ያው ሞር ከአካዳሚክ በዘለለ እስላሚክም ባለባበስም ጸባይም ሁሉም ነገር ላይ የተሻለ ከሌሎች ላይ የተሻለ እንዲሆን ሰፊ ስራ ይሰራል እና ከዚያ አኳያ ለኛ ጋር ያው ሌላም ትምህርት ቤት ላይ ያለው ተማሪ እኛ ጋር አለ ትንሽ ሚለየው ምንድነው ሞስት ሁሉም ሙስሊሞች ናቸው መምራንም ወስሙል ነው ሙሉ ማለት ይቻላል ሙስሊሞች ናቸው ስለዚህ በተቻለ መጠን አካዳሚኩን የዓለማዊንም ህይወት ማለት ነው አጣጥሞ እንዲሄዱ ስለሚፈልግ ተቻለ መጠን ሁሉም ማለት ነው በስነ ስርዓት ተርቢያ ተደርጎ እንዲሄዱ ነው የሚደረገውና ስለዚህ ሌላ ቦታ ላይ ማይነር የሆነ ነገር ላይ እኛ ጋር ሲሪየስ ነው የሚሆነው አንደኛ ሴቶች በተቻለ መጠን ለብቻ ክላስ ነው ያላቸው
ወንዶች ለብቻ ነው የሚያወጡ ኤክስትላጥለ ሲሪየስ ነው ያለው ሌላው እንደዚህ በሌላ ቦታ የሚታዩ ንግሩ ጽቦች ላይ ጽቡር ላይ ሴቶች ሂጃብ አለባበስ ላይ ዩኒፎርም ላይ ሲሪየስ ነው ጧት መግቢያ ላይ ሁሉም ለተፈትሹ ነው የሚገቡትና ስለዚህ ከሌላ ቦታ ላይ ስናየው ያው ልጅ ተማሪዎች አብዛኛው ጊዜ መስከረን እንትን ይላሉ ወላጆችም ፊድባክ እንቀበላለን የተሻለ ነው ማለት ይቻላል የተማሪ ባህሪ ላይ ስናየው ነገር ግን ያ ሙሉ ለሙሉ ደግሞ ፍጹም አይደለም የሚያሳዩ የተወሰነ ዲሲፕሊን የሚያሳዩ ተማሪዎች ላይ የዲሲፕሊን ኮሚቴ አለ እዛ ከመቅረቡ በፊት የተማሪ ካውንስል አለ ዳዋ ክበብ አለ እዚህ ላይ በተቻለ መጠን የትምህርት ቤቱ ህግና ስርዓትና መተዳደሪያ ደንብ አዲስ አበባ ትምህርት ቢሮ ያወጣው ደንብ አለ ትምህርት ቤታችን የሚተዳደርበትም የራሱ የሆነ መተዳደሪያ ደንብ አለ እሱን እንዲያከብሩ ጧት ሰልፍ ላይ እንደዚህም ቦር አንድ ያዳራሽ ላይ የዳዋ ፕሮግራም ይካሄዳል የክላስ ዳዋዎች ይኖራሉ ስለዚህ ከዛ አኳያ ላይ ሞር የተሻለ ተማሪ ለመስራት ሰፊ ስራ ይሰራል ስለዚህ ከዛ ደግሞ የተወሰነ ለየት አድርጎ እንደዚህም ህግና ስርዓቱ ያልተከተለ ተማሪ መብቱን ተጠብቆ ግዴታውን ያልተወጣ ተማሪ ደግሞ የዲሲፕሊን ኮሚቴ አለ በዛ መተዳደሪያ ደንብ መሰረት ይዳኛል ማለት ነው ስለዚህ እንዳጠቃላይ ተማሪዎች ላይ ሁሉም አይነት ነገር ባህሪ ያለባቸው አሉ ነገር ግን ሼፕ ለማድረግ ሰፊ ስራ ይሰራል ወላጅ ኮሚቴዎች ጋርም ቅርብ ስራ ይሰራል ከቀድሞ ተማሪዎች ላይም እንደዚህ ከነሱ ጋር በመሆንም ሰፊ ስልጠናዎች ላይ ይሰጣሉና ከዚያ አኳያ ስትንት ይላል ሌላው በአካዳሚካቸው ሌቭልም ተማሪ ያው ስቱደንት ኤቢሲ ይባላል ሎዋች ፈራለ ሚዲየም አለ አይ አርቺቨሮች አሉ እነዛን አንድ ላይ እንደ ወንድምና እህት አክት አድርጎ ለመስራት አንድ ለአምስት አደረጃጀት አለ በዛ መሰረት ተማሪዎች ያው በክበባት ላይ በዲፓርትመንት ላይ መምራን ሰፊ ስራ ይሰራሉ ከተማሪዎች ጋር ነው ያው ሁሉም አይነት ተማሪ አለ ተቻለ መጠን መስመሩስ እንዲገቡ ሰፊ ስራ ይሰራል ተማሪ ብዙ ጊዜ ትልቅ ስተት የሚሰራው ምንድነው ድሮ ቀረበኛ ጊዜ ተማሪ ይባላል እኛ ጋርም ያለው ደሞ ጀነሬሽን ምን ይላል ምን የድሮ ሰው ምናምን ተብሎ ዛት ሚንስ መናናቃለ ያ ማለት ምንድነው የድሮን ብቻ ሚናፍቃለ የድሮን ብቻ ሚያጥላላለ እሱ አይደለም ከዛሬ ላይ የምናናንተ የምትጠቀሙት ቴክኖሎጂዎች ክሬት ሊያደርጉ ይችላሉ ሰዎች አሁን ላይ ያሉ ተማሪዎች ናቸው እነዛ ደሞ ምንም ክሬት አላረጉም ተብሎ ይወቀሱ አይችሉም የሚገርም ስራዎችን ሰርተው ደሞ ትልድ አሻግረዋል ስለዚህ አሁን ላይ ተማሪ የለም ይባላል እኔ በዚህ አልስማማም ሰናዩ የተማሪ ቁጥር ትንሽ ስለነበረ ድሮ ለቁጥጥርም ይመቻል በዛው ልክ አንድ ስለሚያረጋቸው የተማሪዎች ዕቀት የተቀራረበ ነበር በቃ ፓኒሽመንት ስታይሉም ኮንትሮል ሲስተሙም ጀስት የነበረው ትሬንድ ምንድነው የሰው ልጅ ነው እንትና ነው ምናምን አይባል በአግባቡ ይያዛል ዛሬ መምታት ልክ ነው መምታት ልክ አይደለም ለማለት ፈልጌ ሳይሆን በምንም ነገር ግን እንዲቀራረቡ ያረጋቸዋል አሁን ላይ ግን እኔ የሰው ልጅ ብነካ ይላል እኔ የሰው እንደዚህ አይነት ነገር አንተም አትነካኝም አይነት ነገር ልክ ወላጅ እንኳን አሁን ሰማር ለመምህር ወስጄ ሳላስ ገረፍ ነበር ናትዬ ትለኝ ነበር ዛሬ ላይ ደግሞ አባቴ እንደዚህ እኮ ከተባለ ማን አባቱ ነው የትኛው መምህር ነው እንደዚህ አለ ነው የሚለው ወላጅ እንጂ እንዴ ለምን አጥፍተ ለምን ተብሎ አይደል ሶ ይሄ ምን እንዳያረጋግጥ የኮንትሮል መካኒዝማችን እንዲላላ ዳትመንት ፍራስትሬት ያረጋል መምህሩ ላለ መቆጣጠር ነገ ተጠያቂ ሆናለሁ ብሎ ስለሚያስብ አሁን ላይ ግን እንደዚህ ስለዚህ ተማሪዎች አሉ በጣም አውትስታንዲንግ የሆኑ ተማሪዎች አሉ ኢቨን በቃ እኔ አሁን 11ም 9ም ስገባ 3 ወር አስተምሬ በቃ የ9ኛን ክፍል ፉልፊል አድርገዋል ብዬ ወደ መቀጣይ ባሻግራቸው ደስ የሚሉ ልጆች አሉ በጣም ልክ አሁን ውጭ ዓለም ላይ ስቴጂ በጣም አውትስታንዲንግ እና አውትሻይን የሆኑ ልጆችን መርጠው የሚያስተምሩበት አለ እዛ ውስጥ ይገባሉ እነዛ ልጆች ምን ይሆናሉ በጣም ሁላችንም እኩል ላንነቃ እንችላለን ምንም ቢሆን እኩል ተሰጥቶ ቢኖረንም ግን ምን አጠቃቀማችን አይኪዋችን ላይ የተለየ ሊኖር ይችላልና ምርጥ ተማሪዎች አሉ በዛው ልክ ደግሞ ሂድ ብቻ ስለተባለ የሚመጣም ተማሪ አለ ስለዚህ መፈረጅ አንችልም በቃ ይሄ እንዲ ነው ዘንድሮ ተማሪ የለም ሳይሆን በጣም የሚገርም ተማሪ አለ ከመምህሩ በልጦ ምን ምሳሌ የጋውሽን ቴረም ስትመለከሽ አሁን ያ ቴረም ሲኩዌንስ ኢንዲስሬስ የመጣው እሳቸው ማረፍ የፈለጉበት ሚንስ አለ ዛሬ የመጡና አንድ እስኪ ማን ነው ካንድ እስከዚ ቁጥር ድረስ ደምሮ የሚሰጠኝ ማርክ የሚሰጠው በአምስት ደቂቃ ብለው ቁጭ አሉ እሳቸው አላማቸው እንደነው መምህሩ በሰዓቱ ያቺን ፔሪየድ ገለው አርፈው ለወጣው ለመሄድ ነበር ከዛ 5 ደቂቃ ሳይቆዩ ልጅዋ መጣና ሰጣቸው እንዲያርሙለት
ሲሰጣቸው አያርሙት አያቁት ቆይ ላርምልህ ብለው ስታፍ ወስደው ያንን ነገር ሲደምሩ ቆይተው ሲያዩት ልጁ ያመጣው መልስ ጋር አንድ ነው። እሳቸው ግን የደመሩበት ጊዜ በጣም ረጅም ጊዜ ነው የወሰደባቸው። መተው ጋውሽ እንዴት ነው ይሄን ነገር የሰራው ብለው ሲሉት እንደዚህ አርጌ እንደዚህ ብሎ አሳያቸው። አሁን ልጁ 12ኛ ክፍል ላይ ያለውን ትምህርት ሲከይዘን ሲሪየስ የሚሰጠው ከሱ የተነሳ ነው። ሶ ልጆች ምንድናቸው? በጣም ስማርት ልጆች አሉ። በዛው ለክ እንት ያለ። ስለዚህ ተማሪዎች በጣም ምርጥ ልጆች አሉ። ቴክኖሎጂን ገና እዚው ይያሉ። ብዙ ደሞ ተመለከቻውን ዓለም ላይ ከፌስቡክ ቢጀምር ያሁን ኮሌጅ እዛ ላይ ያለ ነው ሳይጨርስ ነው ትምርቱን ይሄን ነገር ክሬት ማድረግ ይጀም። ብዙዎች ስናያቸው ትምርታቸውን ሳይጨርሱ ምንም ያደርጓሉ። ክሬቲቭ ይሆን ልጆች አሉ። ስለዚህ ዓለምንም ያስደነቁ ያሉት ድሮን እኮ ድሮ አይደለም የተሰራው አሁን የተሰራው ብዙ ቴክኖሎጂ ከራዳር ውጪ የሚሄድ እንትን ለመስራት ያሁን ነው። ስለዚህ ድሮ ትምርት ቀረ ብሎ ነገር የለም። ዛሬ ብቻ ነው ደሞ ትምርት ያለው ማለትም አይቻለም። እነዛ ያለምንም አክሰስ ነው እዛ ጋር መድረስ ይቻላል። እኛ ጋር ደሞ ስንት አክሰስ አለ? በጣም ብዙ ነገር እጃችን ላይ ነው ያለውና ስናወዳደር ልክ ባለው ደረጃ መሆን አለበት እንጂ እንደው በቃ ድሮ ቀረ አይ ዛሬ ነው ተማሪ ብሎ የሚለው ነገር የለም። ለኔ አለ ተማሪ ሰው የሰው ልጅ ሁሉም ተማሪ ነው። ራሱን ሬዲ ያደረገ ሰው የሚያደምጥ ሰው ኮንዲሽኖችን የሚያይ ሰው ሰዎችን የሚያይ ሰው ፎርማሊም ትምህርት ያው በሁለት ነው የሚከፈለው አይደል? ፎርማሊም ትማሪያለሽ ኢንፎርማሊም ትማሪያለሽ። ፎርማል ምንለው ይሄ ክላስ መጥቶ በፕሮፌሽናሊ መምህር በሆነ አንድ ግለሰብ ቁጭ ብሎ የሆነ ነገር ሲሰሙ ማለት ነው። ግን እያንዳንዱ ኮንዲሽን እያንዳንዱ ግንኙነትሽ ምንድነው መሆን ያለበት? ትምህርት የሆነ ነገር የምታገኝበት ነው መሆን ያለበት። ስለዚህ ተማሪ አለ ወይ የሚለው ጥያቄ ያው እንደ ጥያቄ መልስብሽና በጣም ተማሪ አለ ግን በሚፈልጉት ልክ እየተሰጠነ ወይ እሱ አጠያቂ ነው። ተማሪ አለ ትምህርት አሁን የተሻለ ትምህርት አለ። ነገር ግን አሁን ያለው ትውልድ ግን ለትምህርት ፍላጎት የለውም። የትምህርት ማለት አሁን ያለው ትውልድ የትምህርት ፍላጎት የለውም። ያ ምናልባት ፍላጎት የለውም ብዬ በራሴ ግንዛቤው ሰርኩት ምንድነው ቀድሞ ከማወቁ በፊት ቴክኖሎጂን አውቀዋል። ይሄ ቴክኖሎጂ ደግሞ ተጽዕኖ እየፈጠረበት ነው። ቀድሞ ነው ያወቀው ማወቅ የሌለበት ነው ያወቀ ብዬ የምለው አንድ ህፃን ማወቅ የሌለበት ነገር በእድሜው መረዳት ያሌለበት ነገር ስለተረዳ ያወቀ ይመስለዋል። ስለዚህ ይሄ ነገር ደግሞ ማወቅ ያለበትን እንዳያቅ ያደረገው ነው ብዬ ማስበው። ወጣቶችም ላይ የሚታየው እንደዚህ ነገር ነው። ብዙ ነገር ያወቁ ይመስላቸዋል ግን ያን ያወቁ ነገር መስሏቸው ማወቅ ያለባቸውን በጊዜ ሳይጠቀሙ ሳያውቁት አልፈው መጨረሻ ላይ ባልሆነ ባለባሌ ነገር ራሳቸውን ቢዚ ስለሚያደርጉ ማወቅና አውቀው መድረስ ያለባቸውን ቦታ ሳይደርሱ ያያሉ። ስለዚህ የድሮ ማለት ነው የድሮ ማህበረሰቦች የድሮ ሰዎች ምንም ቢዚ የሚያደርጋቸው ነገር አልነበረ በቴክኖሎጂ ደረጃ። ስለዚህ ትኩረት የሚሰጡትን ትምህርት ብቻ ነው። አሁን ግን ክፍል ውስጥ እየተማሩ ቴክኖሎጂ ነው የሚያዩት የማይጠቅማቸው ማለት ነው። አሁን ያን ነገር ያዩ አንዴ ከቴክኖሎጂ ምንም የሚያገኙት ነገር የለም። ሁለተኛ ደግሞ ያን ነገር ሲያዩ የሚማሩትን ትምህርት ያልፋቸዋል። ስለዚህ ይሄ ነገር ምንድነው ከድሮና ካሁኑ ለውጥ የመጣው ምንድነው ቴክኖሎጂ ወይንም ይሄ ቴክኖሎጂ በጣም ጠቀሜታ አለው። ነገር ግን መጠቀም በሌለባቸው ላይ ቦታ ላይ ሲጠቀሙ ግን ማወቅ ያለባቸውን ሳያውቁ ዘንግተው አላወቅ ሆነ ይገኛሉ ማለት ነው። ስለዚህ ይሄ ከድሮና ካሁኑ የተሻለ የመማር ማስተማር የትምህርት ለምሳሌ በፊትኛ እንኳን ስንማር እንኳን ብዙ ችግሮች ነበሩ። መጽሐፍ ላይብረሪዎች እንኳን ግብዓት ያልነበራቸው አሁን ግን ስቲል በማንኛውም ቴክኖሎጂ የሚፈልጉትን እውቀት ማግኘት ይችላሉ በአግባቡ ከተጠቀሙበት። ነገር ግን በአግባቡ የሚጠቀሙበት ሆኖ ስላልታየኝ ባለባሌ ነገር ራሳቸውን ስለሚያሳልፉ የአሁኑ ትንሽ ይህንን ቴክኖሎጂ በአግባቡ ቢጠቀሙበት አሁን የተሻለ ነው ብዬ አምናለሁ። መማር ማስተማር በአጠቃላይ ብዙ ነገሮች አሉት፣ በጣም ብዙ ነገሮች አሉት። ዛሬ ላይ ስንመጣ ግን ያንን የትላንቱና የዛሬ ማወዳደር ብቻ ሳይሆን ዛሬ ላይ ስንመጣ ቴክኖሎጂ የምትባል ነገር አለች። ቴክኖሎጂ ጠቅሞናልም ጎርቶናልም። በተለይ ፋየር ኤጅ ላይ ላሉ ተማሪዎች ልጠቀምበት ያለ ይጠቀምበታል። በዛው ደግሞ ትይዩ አልጠቀምበት ሌላ ነገር የሚያውሉ አሉ። ለምሳሌ ፌስቡክን ብትወስጂ ፌስቡክን ለጥናት የሚጠቀሙ አሉ። ከዛ ውጪ ደግሞ የሚለቀቁ የወረዱ ነገሮች የሚጠቀሙ ተማሪዎች አሉ። በዛን አንጻር ግን ጥሩ ነገርን የሚጠቀሙ ተማሪዎች ይጠቀሙበታል።
ኢንተርኔት ውስጥ ገብቶ ብዙ ኢንተርኔት ውስጥ ገብቶ ብዙ ነገሮች ማግኘት ይችላሉ። መጻፎችን ማግኘት ይችላሉ። ትላልቅ ምሁራን ማግኘት ይችላሉ። እነሱ የጻፏቸው መጻፎች ማግኘት ይችላሉ። በአሁን ሰዓት ከትላንቱ በበለጠ መማር ይችላሉ። በአሁን ሰዓት ላይ በምን ቴክኖሎጂን ተጠቅመው ያኛው ያለ ቴክኖሎጂ መምህራኖቻችን ጠንካራ ነበሩ። ሚለየው ዛሬ ከነበረው መምህር የመጀመሪያው መምህር ሚለየው ያለ ምንም ቴክኖሎጂ የራሱን ጭንቅላት ተጠቅሞ ተማሪዎቹን ጥሩ ያወጣቸው ነበር። ጥሩም ተማሪ ብቃት ያለው ተማሪ ማውጣት ይችል ነበር። የዛሬው ግን ሁለት ነገር አለው። ቴክኖሎጂም አለው መንግስት የሚያቀርብለት ማቴሪያልም አለው። እነዛን ተጠቅሞ ማውጣት ስላልቻሉ ነው ብዙ ጊዜ በብዙ ሰዎች የምንሰማው ትምህርት ድሮ ቀረ። ዛሬ እኮ ተማሪና መምህሩ የሆነ ነገር ላንድ የሆነ ነገር ለገናኝና የሚወርድበት ነገር አለ። ያ ትምህርቱን ጥራት ያጎለዋል። ሱስ ላይ ያገኘው ተመምህር እኔን አይመልሰኝም። እኔን የሚያስተምረኝ ነው ሱስን ነው የሚያስተምረኝና እኔ ማንኛውም ነገር ብትይው ያንን ነገር ነው የሚያስተምረኝ። እዛ አየሁት መምህር ያ በሚሆንበት ሰዓት ላይ ነው። ያንን ደግሞ ዛሬ ከአወሊያ ጋር ባመጣ አወሊያ ላይ አልሐምዱሊላ እነዛን ነገሮች አላገኝም። ከሱስም ከማንኛውም ባዕድ ነገሮች የጸዳ ነው። አንድ ኢስላምን፣ ሁለት አካዳሚውን ቆንጆ አድርጎ ያስተምረናል ብዬ ገምታለሁ። ወዲያ ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 ፕሮግራማችን እንደቀጠለ ነው። የተለያዩ ሰፋ ያሉ ሀሳቦች እየተነሱ ነው። እንደወደዳችሁት እናምናለን። እናንተ ጋር የቀሩ ሀሳቦች ካሉ 9282 ላይ ከ18ን ያስቀደማችሁ ማስቀመጥ ትችላላችሁ። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ። ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ የጥርስ ክሊኒክ የምንሰጣቸው አገልግሎቶች የጥርስ ጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ ሩት ካናል ትሪትመንት፣ የተወላገዱ ጥርሶችን በብሬስ ማስተካከል፣ የመንጋጋ ስብራትና ውልቃትን በማግዚሎ ፋሻል ሰርጅን ወደ ነበረበት መመለስ፣ እርሶ በመረጡ ሰው ሰራሽ አርቲፊሻል ጥርስ በዚርኮኒያ፣ ሴራሚክ፣ ወርቅ፣ ክሮም፣ አክሪሊክ በመጠቀም ቋሚና ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለሕፃናትና እናቶች በስፔሻሊስት ሐኪሞች ልዩ የሕክምና ክትትል እንሰጣለን። በክረምት የእረፍት ጊዜውን በማስመልከት በተማሪዎች ብሬስ ላይ 20% ቅናሽ አድርገናል። ይህ ቅናሽ የመድረሳ ተማሪዎችንም ያካትታል። ለድርጅቶችና ተቋማት የዱቤ ሕክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፉስ ችግር ሲገጥመው ሳያመነቱኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ሕክምና ዶክተር ፈቲያ የጥርስ ክሊኒክ። መምህራን ላይ አጋጣሚ ሆኖ ሱፐርቫይዘሮች በየጊዜ ይመጣሉ እኛ ጋር። ስለዚህ መምህር ከትምህርት ደረጃው ጀምሮ ይለያል እኛ ጋር እንትን የሚባለው። ስለዚህ እኛ ጋርም 31 መምህራኖች አሉ። ስለዚህ 31 6 ማስተርስ አለን፣ ሌሎች ሁሉ ዲግሪዎች ናቸው። ስለዚህ ሙሉ ለዚህ የሚያስተምር አካዳሚክ የሆነ ነው። አካዳሚክ ሚንስ በሳብጀክት የተመረቀ ማለት ነው። ስለዚህ ኤዱኬሽን የተመረቀ አለ። ሌላው በሳይንስ እንኳን ቢመረቁ እንኳን ቤት ሜትዱን ወስዶ የሚያስተምር ነው ያለው እና ስለዚህ ከሌሎች ጋር አሁን በቅርብ ሱፐርቫይዘሮች በቅርብ ስርቀት ላይ እንሰራለን። ሌላም በኢንጂነሪንግ ከነን ቲችንግ ሌላ የሚያስተምር መምህር የለም እኛ ጋር። ኦልሞስት ሁሉም ማለት ነው በተመረጡበት ሙያ በዛ መሰረት ነው የሚመደቡት እና ክላስ ላይ ስለዚህ ፍትሃዊ የሆነ ክላስ ድልድል ይሰራል። በዛ መሰረት እኛ ጋር መምህራን ላይ መንግስት ባወጣው መመሪያ መሰረት ዲግሪያቸውን የያዙ መምህራኖች ናቸው አሉት እና
سجبة جمل ياو من قصة ستة ومن مرة من ديغرياتشون سنتا قبلنا سيبود الدروم بقيون من مرة نجبة تشارل متن لكن هذا مو يتمرت بيتون سيت مع كل من مرة نم قطرونا سجني هذا تشارل من مرة نعلم للناس ماله إيه بتمرت بمر بعض مستمر وسط بتشاسعوا بقولن بروفيشن بالنهاء كلهم عينت سوى تشارلوك طام أكتيف يهنا من مهر على ما يقبو ميقبو للابو تالي هيدو كفو دالو درجة وينم زكا مودا مالو درجة تسطوت زكا على سلش بروفيسورون و كيجين دي استمر زارا يفلق بو تشالم يفلق تجول جوتش من لا مارك لمتكم لما استكاكل كزاقا سلونا شيب ياركس لمتمجي جن بزا درجة ريكوغنايز تدرقو يا سويين دي سارا اي درقو ريكوغنيشن سنر thank you recognition with incentive ochmal lelush lelush negaroch allo selezi bezaw lek kale bezaw lek demo tulidin migal lemember all selezi ahun ehe tikiklenya tangible yihona analysis tesertu tnat liqarb igebal inji yellem malet anchilim alle malet anchilim selezi mert memher alle bezaw lek demo kesene migbarim bemenim maymetin memher alle biyamnalo inya awleya bich adalle through all over the world this yalla nagar be zari lay inkwa lela karto tinish memhernet selamiyachegir inji be forged ko leloch profession abzanyaw yiserubachwal beka forged izaw yalla nagar yiserubetal temirte gen manalbat 5 6 10 11 12 lay geb teshikalledallo bitti tamari yizishal tiyaqe teyikishal selamiyafatetish no inji inda lelochu profession forged yetesera ይገባበታል እስከ ማለት ስጋት አለኝ እኔ እንኳን አንድ አይነት ልንሆን አንችልም አንዱ ከሌላው ይሻላል አንዱ ከሌላው ተሻለና ያ ሁሉም አይነት መምህር አለ ፋብሪካ ለው ድርጅት ሰራተኞች ሲቀጥር ማሽኑ እንዳይበላሽበት ፕሮዳክቱን እንዳይበላሽበት ምናልባት ሰራተኛውን ለአንድ ወር ለ15 ቀን በጣም አደገኛ የሆነ ስልጣን አይዘታል መምህርነት ጋር ስመጭ ግን ያው በተለይ በአሁን ሰዓት ሙያው ትንሽ በስምም በክብርም ወርዶ ያለበት ሁኔታ ነው ያለው በተለይ በአገራችን ሁኔታ ለምሳሌ ኢንጂነሪንግ ተምሮ ማቴማቲክስ ገብቶ እንዲያስተምር የግል ትምህርት ቤቶች ይቀጥራሉ ማኔጅመንት አካውንቲንግ ሶሺዮሎጂ አንትሮፖሎጂ ብቻ ኤኒ ፊልድ ዲግሪ ተመርቆ ኬጂም ኤሌመንተሪም ኢቭን ስካይ ስኩል ድረስ ታገኛለሽ እንዴት ነው ትውልድን መቅረጽ የሚቻለው የሚለው በጣም ጥያቄ ምልክት ውስጥ ነው በተለይ የሚመለከታቸው አካሎች ይሄን ከግንዛቤ ያስገብተው ትውልድ የሚፈራበትን ቦታ እንዴት ነው ለመንገደኛ ሰተሽ ዝም የሚባለው ወይ እንዴት ነው ቁጥጥሩን ያደከሙት የሚለው በተለይ እኔ እንደመምህር በጣም ጥያቄ ምልክት ውስጥ ያስገባኛል because እኔ ራሴን በተወስጂ በአፕላይድ ነው ያስመረቀኝ ካፕላይድ ውስጥ ፔዳጎጂካል ሳይንስ ይባላል የመማር ማስተማር ሜቶዶሎጂ ማለት ነው እሱን ስቲል አልወሰድኩም እንደ አንድ ድክመት ነው ሆኖም ግን አንድ አክሰሱ የለም በመጀመሪያ ደረጃ መንግስት ትምህርት ቤትና የግል ትምህርት ቤት ይባላል ያው ግል ትምህርት ቤት ሲሆን መንግስት ትኩረት ያደርገው ዝም ብሎ አንድ አንዴ ለኢንስፔክሽን ብቻ ይመጣሉ እንጂ መምህራኖች በምን ደረጃ እንዳሉ እንዴት ፕሮግረሳቸው ምን እንደሆነ ቼክ አይደረግም ትምህርት ቤቱን ብቻ ለመክፈትና ለማስቀጠል ወይም ለማስቆምና ለማስቀጠል በሚል ሐሳብ ብቻ ነው መቶ ኢንስፔክተር አድርገው የሚሄዱ እንጂ የመምህራኖች ፖርትፎሊዮ ተደራጅቶ የመምህራኖች የሚያገኙት ጥቅማ ጥቅም የመምህራኖች ሁኔታ በትክክል አይታይም እሱ መንግስት ላይ ያለ ድክመት ነው ዞሮ ዞሮ ከነዚህ ጋር ተያይዞ የመንገደኞች ሙያ ተደርጎ አሁን ላይ ያለው ስምም ክብርም ጥሩ አይደለም እና መምህርነት በነይታ በጣም የተከበረ ሙያ ነው ትውልድ እናፈራበት ነው ግን ጥንቃቄ በጎደለ ሁኔታ ተይዞ ነው ያለው በዚህ ሰዓት እንግዲህ መምህራኖች በሁለት አይነት ነው የማያቸው አንዳንዶቹ በብቃት በትክክለኛ ራሳቸውን ዝግጁ አድርገው ተዘጋጅተው መጥተው ለልጆቻቸው ለተማሪዎቹ በቂ ዕውቀት የሚሰጡ መምህራኖች አሉ በዛው ደግሞ ከዛው አንፃር ደግሞ አንደኛ መጀመሪያ አምራቾች በቃት የሌላቸው ደግሞ አሉ። በቃት ሳይኖራቸው የሚያስተምሩ አሉ። በቃት የሌላቸውን እንግድ መስጠትን አይችሉም። ስለዚህ እነዚህ ደግሞ በቃት የሌላቸው መምህራኖች ደግሞ ያው የሌላቸውን ዕውቀት ስለሆነ ስለዚህ ይሄንን ትውልድ ያው በቂ የሆነ ዕውቀት አይሰጡትም። እነዚህ እንግዲህ ምናልባት ያው አንዳንድ በአሁን ሰዓት የምንሰማቸው ነገሮች አሉ። ዶክመንቶችን ወይንም የትምህርት እንትን ራሱ የተመረቁበት ፊልድ ትክክለኛ ላይሆን ይችላል እንዲሁም ደግሞ የሚማሩበት የትምህርት ሁኔታ ራሱ
بقي هونو لا يعنيو في شلالو الناس بقي وقت سيعنيو ليمتو شلالو النا نزي عن هولة تاني نقدر نو نقدر جن جيك بات أم بقي وقت يمسوتو النا لتمارو شلالو بقي وقت يمسوتو بقعد يلا شو ممرانو شمالو بس زو جون لجون دمو بقعد ميل يلا شو ممرانو شندالو نوني مردو ممر مستمر يذكر يجلس نستانشي عند في تنيو على دنكو على دنكو بس مكلا من دنو መምህራኖች ተማሪዎቻቸውን ለማውጣት ወይም ለአንቲ ኢንቨስትመንት አድርገው እኮ መምህሩ ኢንቨስት የሚያደርገው ተማሪውን ለማውጣት ነው ደህና አድርገና ለማብቃት ደህና አብቃት ያለው ተማሪ ለነገ ለዩኒቨርሲቲ ኦር ለሌላ ኮሌጆች ደህና ተማሪውን ለማውጣት ነው ያንን ለመስራት ግን ብዙም ይጎሉት ነገር አለ በጣም ይጎሉት ነገሮች አሉ ከራሴ ጀምር ለዛ ዝግጁ ነው የምህሩ عندي هاجروش تجرب بعضني تعلق كمان كبعض ساعات ي economy تجر عند ممر كبوت عندي فلس على قال كذي ليلاقال ليلاقال ليلا أم مرة تيجون ديروت على قال نمن ي economy يو هاجروش بتوش ليلا نجروس ياسك بطل تماريو بكون ده هون على قال نمن إذا عندي subject جمرة كونا إذا مراتن ما subject جمراتن يا تشين portion سايجرس تصوم يدي بس كونديشن على لا من الشالو بقى تكاغني وده الشالو يقدر له بس زانس أتقن تماري من يونال يقدر تماري وتشاس بتشاس مدرم يقدر تمر تبيتهم أقول يقدر بس زانس أدوت بقى تليل لون تماري ميافراو السودم ده من أنا ممر ما لسه من كونه بس زانس أتنو لمن عندك كونيو يقدر يتعلم بس منور على بس ياسو يم بلاه تتعلم بس ويتسامو ميمراو የራሱ ህብረተሰብ አለው ገንዘብ ያስፈልጋል እዚህ ጋር ሁለት አስራ ኖራት ይው የገንዘብ ጉዳይ ይዞት ይወጣል በዛን ሰዓት ግን ልጆቻችንንና የማር ማስተማሩን ትይጂ ጎዳዋል ያ ነው ብቃት ያለውን ተማሪ ማፍራት የማንችለው ትምህርት ቤቶች ገበያ መጣው ነው የሚቀጥሉት ገበያ ማለት ያሉት የትልልቅ ከፍተኛ የትምህርት ተቋማቶቻችን ያፈሩትን የሰው ኃይል ነው የሚቀጥሉት እዚህ ጋር ድሮ ላይ ስታዩ 8ኛ ክፍል ጨርሶ 10ኛ ክፍል ጨርሶ እድገት በህብረት ምናምን ሲባል እንሰማለን በእናቶቻችን ዘመን ጀስት ይሰጣዋል ሂዳ አስተምር ነው የሚባል ያለን የሰው ሀብት በሰዓቱ አፎርድ ማድረግ አይችልም ነበር ትምህርት ሴክተሩ ስለዚህ እነዛን ምን እንዲያደርጉ ያደርጓቸው ነበር እንዲያስተምሩ ያደርጉ ሄዳ ይወስዱ ምንም አይወስዱ 12 10 የለም በዛን ጊዜ 12 ምናምን ግን ያ የሆነበት ምክንያት ምንድነው የሰው ኃይላችን የለም እንደውም አለፈ ብሎ ህንድ ናይጄሪያ ምናምን ናቸው እየመጡ ያስተምሩ እኔ አስተማሪ ምሳሌ ናይጄሪያዎች ምናምን ምን ያለው የሰዓቱ ላይ ያለው የገበያው ሁኔታ የተማሪ ሰው ኃይል የሚያመርተው አቅም ዝቅ ስለሆነ ነበር አሁንም ትብት ቤቶች የሚገደዱት አሁንም ከተፈራው የሰው ኃይል አንጻር እና ከፋይናንሳቸው አንጻር እንትን የሚሉት ይሄን ነገር እንዲመርጡ የሚያስገድዳቸው ያ ማለት ምንድነው በቂ በመምህርነት ላይ ብቻ የሰለጠነ ሰው ካለ ያንን ሰው ነው የሚቀጥሩት መጀመሪያ ከለለሳ ደግሞ የሚቀጥሩት ገበያ ላይ የመጣላቸው ሰው ነው ስለዚህ አንደኛ የመጀመሪያ ችግር ያለውኛ ላይ ለትምርቱ ሴክተር የሚሰጠው መምህርነት ላይ በፊት አሁን ትልቅ ቫልዩ ይሰጣዋል የሁሉም ሙያ ባለቤት አባት ነው ተብሎ ስለሚታሰብ የኑሮ ድነት አያሳስበውም የኑሮ ሁኔታ አያሳስበውም የሚያሳስበው ሌላ ነገር አልነበረም ዛሬ ላይ ግን መምህሩ እኛ ምንድነው ምኖረው የሚለው ቀደም ያልኩሽ ነገር ኢንተረስት ካለለ ይሄን ነገር ኮንሲደር ስለሚያደርግ ሰው ወዴት አይገባም ወደ መምህርነት አይገባም ነበር መንግስት ይሄን ለማሳብ ብሎ አንድ ጊዜ ኮስት ሼሪንግ ነፃ ነው ብሎ ይሰራ ነበር በቃ መምህርነት ተምሮ በዛ ገብቶ ከሰራ የወጪ መጋራትን እንዳይከፍል ያደርግ ነበር ደሞዛቸውን ምናምን የተሻለ ነገር ቢያደርግ ብዙ የሰለጠኑ ኃይሎች ወዴት መግባት ይፈልጋሉ ወደ መምህርነት መግባት ይፈልጋሉ ግን አሁን ያለው ነገር ግን ያን እንዳይመርጡ ያረጋቸዋል መምህሩ በዛው ልክ ወደ መምህርነት አይገባም ማለት ነው በዛው ልክ ገበያው ላይ መምህርነት የማገኘት እድሉ ዝቅ ይላል ስለዚህ ምን ይደረጋል መምህሮች የሚቀጠሉት መምህሮች እንደውም ካንዳንዶች እኮ በፊት ላይ ቃ ኢንጂነሪንግም የሚገባው ጥሩ ውጤት ያለው ዶክተር የሚገባው ጥሩ ውጤት ያለው ምናምን ምናምን ነበር ይሄንን ያረጋው ምንድነው ካልሽ ኢንካሙ ገንዘብ ሆነች ሌላ ምንም ተአምር የለው ያ የተሻለ ክፍያ ካለ ስለዚህ መምህሮችን ለመመልመል
ከፍተኛ ውጤት ያላቸው ተማሪዎች እንዲገቡ ወደ ከፍተኛ ትምህርት ተቋማት መንግስት የመምህርነት ላይ ያለ ኢንሴንቲቮችን ከፍ ቢያረጋቸው ምርጥ ልጆች ወደዛ ገብተው ተመረው ሰልጥነው ወጡ ማለት ቀጣሪዎቹም እነሱ ነው የሚያገኙት ማለት ነው። ስለዚህ ይሄ ነው ዛጋ ቢስተካከል ብዬ አስባለሁ ያለኝ ምልከታ ይሄው እና እስከዛሬ እንዳልሽው ኢንጂነሪንግ ተምሮ ማትስ የሚያስተምራል አው ማትስ ከተማረው በላይ የሚያስተምር ያውቀት ያለው ይኖር የሚሆነው ግን በየሰለት ጊዜ ወስዶ 4 አመትም ሆነ 5 አመት የተማረበትን ያ ነው እንጂ ማስተማር ያለበት ከ10 3ቱ 2ቱ ያለ ፕሮፌሽናቸው ምርጥ ሊሆኑ ይችላል። ይሄ ደግሞ በአለም ላይ ያለ ነው። ያለ ፕሮፌሽኑ ምን የሚሆን ሰው አለ? ኳሊፋይ የሚያደርግ አለ ቦታ የትም ቦታ ቢሄድ ማለት ነው። ግን ሁሉም ይሆናል ወይ? ስለማይሆኑ ሄል ካደለም ብዬ ነው የማስበው። ይሄን የሚያደርጉት አንዳንድ እንደ ፕራይቬት ስኩሎች ምናምን ሰጥተው ራሱ መንግስትም ያደርጋል። አሁን ለምሳሌ ኮምፒውተር ተመርቆ አሁን ኮምፒውተር ፊልድ ሲፈለግ ጠፋ። ስለዚህ አስገብተን ፔዳ እናስተምራለን ብለው ወስነዋል። ምን እንዲወስዱ? ፒጂዲቲ እንዲወስዱ ማለት ነው። ሰው እኛ ጋም ይሄ ነገር አለ። ይሄን ግን ማስተካከል ያለበት የመምህርነት ሙያ የተከበረ መሆን ሲችልና ቢያንስ ከኑሮ ሳቤ ወጥቶ ምን ተመራምሬ ምን ላስተምር ዛሬ መጽሐፍ ላይ ያለውን ብቻ ሳይሆን ተመራምሮ የሚያስተምር መምህር ነው የሚያስፈልገውና ያን ለማድረግ ደግሞ ሌተስት የሆኑ ቴክኖሎጂ የምትጠቀምበት ፋይናንስ አፎርድ ማድረግ የሚያስችል ገቢ ያስፈልግሻል፣ ጊዜ ያስፈልግሻል። እነዚህ ሁሉ አመታገኘው ምን ስትሆን ነው የተረጋጋዩት መኖር ስትቺ ነው። መምህሩ ግን አሁን በኢኮኖሚ በምን የተረጋጋዩት አለው ይሄኔ አላስ። ውድና የተከበራችሁ ተመልካቾቻችን የከስምንት እስከ 18 የዚህ ሳምንት ፕሮግራማችን የስካሁን ይመስል ነበር። ቆይታችን አላበቃም። በክፍል ሁለቱን ሳምንት ይዘንላችሁ እንመጣለን። ከመለያየታችን በፊት ግን እንደ ሁሉ ጊዜው አንድ ነገር እንበል። የትኛውንም አይነት ትምህርት ፈለጋ ወደ የትኛውም የትምህርት ተቋም ስትሄድ ማወቅ ያለብህ አንድ ነገር አለ። ትምህርት በባህሪው ምን ይፈልጋል መሰለ? ዲሲፕሊን የሚባል ነገር አለ። ይሄንን ሐሳብ በምሳሌ ላስረዳ። አንዲት ወጣት ሴት አገልጋይ ትሆን ዘንድ ወደ አንዲት ትልቅ እናት ታመራለች። ታዲያ እናትየው ፈጽሞ እኚህ እናት ጸባይ የሚባል ነገር አልፈጠረባቸውም። አሁን የተናገሩትን አሁን ይሽራሉ፣ በሆነው ባልሆነው ይጨቃጨቃሉ፣ በትንሹም በትልቁም ይነታረካሉ። ትዕዛዛቸው ሁሉ ውሃ ቀጠነ ነበር። ታዲያ በዚህ አስቸጋሪ ጸባያቸው የተነሳ የሰፈሩ ሰው በጣም ይርቃቸው ነበርና እቺ ወጣት ሴት ግን ለአመታት እኚህ እናት ችላ አገለገለቻቸው። ከለታት አንድ ቀን የአካባቢው ሰው ተሰበሰበና እንዴት እኚህን እናት ለዚህ ሁሉ አመታት ልታስተናግጃቸው ቻልሽ? እንዴትስ ታገስሻቸው? እንዴትስ መሮሽ ጥላሽ አልወጣሽም? ብለው ጠየቋት። ንብ ታውቃላችሁ? እቺ እናት ንብ ናት። ከኚህ እናት የሚገኝ ብዙ ታሪክ፣ ብዙ ጥበብ፣ ብዙ እውቀት፣ ብዙም ልምድ አለ። ነገር ግን እናንተ መናደፏን ብቻ ስለተመለከታችሁ ነው ማሩን መቁረጥ ያቃታችሁ አለቻቸው። የትኛውንም አይነት ትምህርት ፍለጋ ወደ አንድ ተቋም ስትሄድ 9 ሰዓት ሙሉ አንተ ቁጭ ብሎ እሱ ቁሞ ለሚያስተማርህ አስተማሪ ዲሲፕሊን ይኖርህ፣ መተናነስን ልመደው። አላቅም ምናልባት ያደግክበት የወጣህበት የኖርክበት አካባቢ ከአስተማሪው ጋር በኑሮ ደረጃ በምናምን የሆነ ክላስ ሊሰጥህ ይችላል። ግን አንድ ነገር እመን፣ ምንም እንኳን ያለህበት ደረጃ ከፍ ያለ ቦታ ላይ ቢመስልህም ለምትፈልጋቸው ነገሮች ስትል ግን ዝቅ ማለት አይቀርም። መላኢካው ጅብሪል የመላእኮቹ አለቃ ወደ ረሱል ዓለይሂ ሰላቱ ወሰላም ሰሓቦቹን ሊያስተምር ሲመጣ ፈአስነደ ሩክበተይህ ዓላ ሩክበተይ ወወደዐ ከፈይህ ዓላ ፈኺዘይ፣ እግሮቹን ገጥሞ ሁለት እጆቹን መዳፎቹን እግሮቹ ላይ አድርጎ በመተናነስ ነው እውቀትን ሊቀስም የመጣው። ዲሲፕሊን ከአቀማመጥ ይጀምራል። አስብበት። ውድና የተከበራችሁ ተመልካቾቻችን የዚህ ሳምንት ከ8 እስከ 18 ፕሮግራማችን እስካሁን ይመስል ነበር። እንደወደዳችሁ ተስፋ አረጋለሁ። በቀጣይ ሳምንት ክፍል ሁለትን ይዘንላችሁ እንደምንመጣ ቃል እንገባለን። 9282 ላይ ከ18ን ያስቀደማችሁ ሀሳብ አስተያየቶቻችሁን አስቀምጡልን። ከፕሮግራሞቹ ጋር ሀምዛ ሽፋ ነበርኩኝ። የሚገርም ሳምንት ተመኘውላችሁ። ሰላም።